ዘ ሳይን ኢን ዘ ሲል የሚለውን መጽሐፍ የሮበርት ሃንኮክ የጻፈውን የታቦተ ጽዮንን ፍለጋ የሚለው መጽሐፍ አንብባችሁት ሊሆን ይችላል። እንዴት ታቦተ ጽዮንን ለመፈለግ ወደ አፍሪካ በተለይ ወደ ኢትዮጵያ መጥተው እንደሰለሉ ነው የሚያሳየው። ምን ያህል እርግጠኞች እንደሆኑ ነው። ተስፋይቱ ምድር ትሁን እንደገና ደግሞ ታቦተ ጽዮን ኢትዮጵያ እንዳለ እርግጠኞች ሆነዋል። አሁን ምንድን ነው እያደረጉ ያሉት? ግማሾቹ አይሁዳውያን ያልሆኑት ወይም ደግሞ እንዲሁ ታቦተ ጽዮን በመፈለግ ተሰማርተው ስትገኝ ታቦተ ጽዮን ለአይሁዳውያን በገንዘብ ለመሸጥና አሳልፎ ለመስጠት የሚሰልሉ ፓጋኖች ደግሞ አሉ። እነሱ ምን ይላሉ? ኢትዮጵያ ውስጥ አይደለችም ታቦተ ጽዮን ብሎ ነው የሚናገሩት። ኢትዮጵያ ውስጥ እንዳልሆነች መናገር የፈለጉት ለምን ይመስላችኋል? ለመሰወር እንዲመቻቸው ነው፣ እንደፈለጉ ለመሰለል። ጎንደር መጥተው ፋሲልን ይጎበኛሉ፣ ላሊበላን ይጎበኛሉ፣ አክሱምን ይጎበኛሉ፣ ጥያ ትክድ በቃ የማይሄዱበት ፓርክ ይጎበኛሉ። አሉ የተባሉ ዋሻ ገዳማትን ጎብኝተዋል። የካ ሚካኤል ራሱ መጥተው የሚጎበኙዋል ዋሻ ሚካኤልን። እንግዲህ ለምንድን ነው ይህን የሚጎበኙት? የሚካኤል ታቦት የመጣው ከአብርሃና ጽባሃ ዘመን ከ1700 ዓመት በፊት የነበረ ታቦት ስለሆነ ያ አብርሃ አክሱም ውስጥ ሲቀር አጽባሃ ደግሞ እዚህ የረር ተራራ ላይ መጥቶ እንደሰፈረ፣ እዚህ የካ መጥቶ ከሰፈረ በኋላ ደግሞ የረር የካ መጥቶ ከሰፈረ በኋላ ደግሞ የሚካኤልን ከአክሱም ይዞት የመጣውን የሚካኤልን ታቦት በሌላ መልክ እንደተረዱት ነው የሚያሳየው። ያ ማለት ራሷ ታቦተ ጽዮን ነች ብሎ ነው የሚያስቡት ነጮች። ይህ አጽባሃ ይዞት የመጣው የሚካኤል ታቦት ራሷ ታቦተ ጽዮን ነች፣ አውቀው ነው ስሟን የቀየሩት ብሎ ነው የሚያስቡት። ሌላው ደግሞ ኢትዮጵያውያኖች በየቤተ ክርስቲያኑ ብዙ ታቦት ሰርተው ታቦት ተሸክመው በዓል የሚያከብሩት አምነውበት ወይም ወደውትና ፈቅደው አይደለም። ታቦተ ጽዮን እንዳትገኝ ማደናገሪያ ነው ብለው ነው የሚያስቡት እነሱ። ሎቱ ስብሐት ለእግዚአብሔር ምስጋና ይግባው። ግን ይህንን ቃላት እንዲናገሩ ያስገደዳቸው ከፍላጎቶቻቸው አንጻር ነው እንጂ የስለላቸው አሰራር የተበላሸ የዲያቢሎስ ሐሰት ያለበት ስለሆነ ነው እንጂ እጅግ በጣም በሚገርም ሁኔታ ኢትዮጵያ ውስጥ ተሰውራ ትገኛለች ታቦተ ጽዮን። ታቦታት እንዲበዙ ምክንያት የሆነው እግዚአብሔር ነው፣ ራሱ ነው። በሙሴ አማካኝነት የመጀመሪያው ታቦት ተሰበረበት። እግዚአብሔር ቀርጾ የሰጠው ታቦት ሲሰበርበት ሙሴ ሙሴ አንተ ራስህ ከእብነ በረድ ከግራር እንጨት አድርገህ በወርቅ ለብጠህ ታቦትን አዘጋጅና እኔ ደግሞ በዛ በጽላቱ ላይ በታቦቱ ላይ እጽፍበታለሁ በጽላቱ ላይ እጽፍበታለሁ አለ። ያ እኔ እጽፍበታለሁ ያለበት ሙሴ እንዲያዘጋጅ የፈቀደበት ምክንያት ዛሬ ላይ ታቦት የሰው ልጆች በአዲስ ኪዳን እንዲቀርጹ የፈቀደበት ምክንያት ነው። ለምን? በኦሪቱ ጊዜ ሌላ ነቢይ ወይም ሌላ ካህን ተነስቶ ታቦተ ጽዮንን አልሰራትም ነበር። ለምን ይህን አላደረጉም ሲባል አዲስ ኪዳን ስላልገባች ነው። በአዲስ ኪዳን ሲተካ አዲስ ኪዳን ድንግል ማርያምና ኢየሱስ ክርስቶስ ናቸው ታቦትና ጽላት። ስለዚህ ታቦትን ቀርጾ ለመንፈሳዊ አገልግሎት ማዘጋጀት ይቻላል። ለማን የተፈቀደው ግን? ይሄ ለአዲስ ኪዳን ካህን የተፈቀደው። ለኦሪት ካህን ይሄ አልተፈቀደም። ለነቢዩ ሙሴ የተፈቀደለትም ለአንድና ለመጨረሻ ጊዜ ነው። እሱም የአዳም ምሳሌ ስለሆነ ነው። የመጀመሪያው የተሰበረው ታቦት የማን ጽላት? የአዳም ምሳሌ። ሁለተኛ ላይ ሙሴ ቀርጾ ያዘጋጀው ጽላት የኢየሱስ ክርስቶስ ምሳሌ ነው። ሙሴ ራሱ ቀርጾ ሲያዘጋጅ እግዚአብሔር ደግሞ ጽሑፍ ጻፈበት የተባለው ድንግል ማርያም ከሰው ዘር ተገኝታ እግዚአብሔር በውስጧ ቃሉን ማሳደሩ ቃሉን መቅረጹ ማሳያ ምሳሌ ነው። ስለዚህ ራሱን የቻለ ትርጉም አለው። ይህንን ነው እንግዲህ እኛ አስበን ታቦትን ዛሬ የምንቀበለው እንጂ ነጮች እንደሚሉት ለማደናገሪያ አይደለም። ደግሞ ተሰርቆም አልመጣም። ቀዳማዊ ምኒልክ ታቦትን ትቶ መምጣት ከብዶት እንደው የእግዚአብሔር ታቦት ከኔ ጋር አብራ ብትመጣ ደስ ይለኛል፣ ታቦተ ጽዮንን ወይም ደግሞ የእግዚአብሔርን ማደሪያ ታቦቱን ታቦተ ሕጉን በወስደው ደስ ይለኛል ሲል እግዚአብሔር ከፈቀደልህ እናመጣላለን አሉት። ሲያመጣ አልተቀሰፉም፣ አልምንም አላሉም። የእግዚአብሔር ክብር ከእግዚአብሔር ሕዝብ ላይ ለቆ ወደ የሚወዳቸው ወደ ኢትዮጵያ ሕዝቦች ተሰጠ። በትንቢተ ሆሴ ላይም እግዚአብሔር ተናግሯል። እናንተ እስራኤላውያን እናንተ ለእኔ እንደ ኢትዮጵያውያን አይደላችሁምን ብሎ ተናገረ። እስቲ አሁን ማንን ነው አብልጦ የሚወደው ብላችሁ በዚህ ቃላት ስታዩት ምን ይመስላችኋል? እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያኖች አይደላችሁም እንዴ ብሎ ሲናገር እጅግ አብልጦ የሚወደው ኢትዮጵያውያንን፣ እስራኤላውያንን ደግሞ ልክ እንደ ኢትዮጵያውያን ነው መወዳችሁ እያለን ያለው። ያ ማለት ታቦተ ጽዮን ወደ መጣበት ሀገር እግዚአብሔር ኃይሉንና መንፈሱን አዘን ብለዋል ማለት ነው። ይሄ ነው የሚያሳየው።
እንዲሁም ደግሞ የእግዚአብሔር ክብር ከእግዚአብሔር ህዝብ ላይ ለቀቀ ተብሎ ኢካቦድ የሚለው ስም የተሰጣቸው በዚህ በኃጢአታቸው ምክንያት ነው ማለት ነው። በቁርባኑ ላይ በታቦት ላይ ስላላገጡ ስለተዘባበቱበት ነው እግዚአብሔር ክብሩን ወደ ኢትዮጵያ ያመጣው። ስለዚህ ሁለተኛዋ ኢየሩሳሌም ኢትዮጵያ ናት። ሕዝቅኤልም ይሁን ኢሳይያስም ይሁን ዳንኤልም ኤርሚያስም ትንቢታቸውን ስለ ኢትዮጵያም ስለ ግብፅም ስለ እስራኤልም አጠቃለው ተናግረዋል። ለምን? የታሪክ አንዱ አካል ስለሆነች ነው። አሜሪካ ዛሬ 300 ዓመት ሞልቷታል እንደ ሀገር ከተቋቋመች። ኢትዮጵያ ግን እንደ መንግስት ከተቋቋመች 3000 ዓመት፣ እንደ ሀገርና እንደ እግዚአብሔር ህዝብ ከተቋቋመች ደግሞ ስንት ዓመት ሆኗታል? ያው ምድር ከተፈጠረች ጊዜ ጀምሮ ማለት ነው። ኢትዮጵያ ማለት ያ ማለት እግዚአብሔር ማለት ነው። ያ የሚለው ስም ያለበትን በሙሉ ስትመለከቱ እግዚአብሔር የሚለውን ያሳያል። ሃሌሉያ፣ ያህዌ፣ ያ የሚሉ ስሞች ያሉበት በሙሉ እግዚአብሔርነትን የሚያሳዩት። ኢትዮጵ ማለት ደግሞ የቢጫ እንቁ ስጦታ ማለት ነው። ቢጫ እንቁ ያለባት ሀገር ኢትዮጵ የሚለው ቋንቋ ልዩ ብርቅዬ ማለት ነው። ስለዚህ ለእግዚአብሔር የተሰጠች አገር ማለት ነው። ስለዚህ ይቺን ሀገር ደግሞ መሰለል አለባቸው። ብዙ ነጮች ወደ ኢትዮጵያ መጥተው ሰልለው ወደ አገራቸው ሄደው ለነገስታት ሲናገሩ ገነት ብለው ነው ስሟን የሚጠሯት። ኒው ወርልድ አዲስ ዓለም አለች፣ ለየት ያለች ራሷን የቻለች እጅግ በጣም የምትለይ ሀገር አለች። እሷን መውረስ አለብን፣ ክርስቲያኖች ናቸው፣ አገሪቷ በሙሉ እንዳለ የምትገርም ሀገር ናት ብለው ነው ለነገስታቶች የሚናገሩት። ስለዚህ ይህችን ገነት የምትባለውን ሀገር መሰለል ግድ አለባቸው ማለት ነው። ሰልለው ግን ምንድን ያደረጉት የሚለውን ደግሞ እንመልከት እስቲ። በታሪክ የሚበልጣቸውን አገር አዋርደዋል። ኢትዮጵያን ሰልለው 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 ከብዙ ሰላዮች የሰበሰቡትን ከጥንት ጀምሮ የተሰበሰበውን ታሪክ ያዙና ዛሬ ላይ ምን አደረጓት? ኢትዮጵያን አዋረዷት። ምን በማድረግ? ፕሮቴስታንት በማብዛት ሃይማኖቱ እንዲበዙ በማድረግ በተለያዩ በቱርክ የገባው የእስልምና ሃይማኖት፣ በጣሊያን የገባው የካቶሊክ እምነት እነዚህ በሙሉ እንዲበረዙ ምክንያት ሆነዋል። ከዛ ቀጥሎ ደግሞ የአመለካከት ልዩነት እንዲፈጠር፣ የዘረኝነት ልዩነት እንዲፈጠር ለምሳሌ ኦነግ የሚባለው የኦሮሞ ነጻ አውጪ ነኝ የሚባለው ፓርቲ የተመሰረተው በጀርመን ነው። የሚገርማችሁ ጀርመናውያን ናቸው የመሰረቷቸው። ይሄን ታሪክ አጥኑ ከፈለጋችሁ ታገኙታላችሁ። እንደገና ደግሞ 27 ዓመት የገዛን ኢህአዲግ ደግሞ በጫካ ውስጥ ሆኖ ሲረዳና ሲታገዝ የነበረው በነጮች ነው። ፓርቲዎችን በማቋቋም እንዲሁም ደግሞ ሽፍቶችን በማሰልጠንና ዛሬ ኦባማ አይኤስአይኤሶችን እየረዳ እንዳለ ሁሉ ማለት ነው። እያንዳንዱ ሀገር ላይ እየገቡ እገሌ የሚባለው ፓርቲ ወይም እገሌ የሚባለው ብሔር እኮ እንዲህ አድርጎሃል፣ እንዲህ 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 ብሎሃል በማለት በማከፋፈል ስለላቸውን ማሳረፊያ ሰጥተውታል። ሰልለው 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 ብሔሮቻችንን አወቁ። አማራ እንዲህ ነው፣ ትግሬ እንዲህ ነው የሚለውን ነገር በደንብ አድርገው ታሪካችንን አወቁ። በዩኒቨርሲቲ ደረጃም ስለ ባህል የሚያጠኑ፣ ስለ ሀገር የሚያጠኑ፣ ስለ ሰው ልጆች ባህሪ የሚያጠኑ ብዙ የትምህርት ፈርጆች አሉ። እነዚህ ሁሉ የተቋቋሙት መጨረሻ ላይ ግባቸው ዛሬ ላይ የደረስንበት ደረጃ ላይ እንድንደርስ ነው። ብሔርን ማጥናቱ እየተዘዋወሩ ስለ አገር ስለ ምናምን ስለ አመጋገባቸው ስለ ሁሉም ነገር ያጠኑ ያጠኑ ያጠኑና መጨረሻ ላይ ግን ዛሬ ላይ እገሌ የሚባለው ንጉስ በዚህኛው ብሔር ላይ እንዲህ አይነት ተጽዕኖ ፈጥሯል፣ እገሌ የሚባለው ብሔር ይሄኛውን ብሔር ሲጨቆለው ኖሯል፣ አሁን ከስልጣን መውረድ ያለበት ብሔር ይሄኛው ብሔር ነው፣ ይሄ እንዲህ ማድረግ አለበት ብለው ውጭ አገር ሆነው በሚዲያ በምናምን በደንብ አድርገው ያናቁራሉ። በማን? እርስ በርሳችን በራሳችን ማለት ነው። ታሪካችንን የሚያጠኑት ለዚህ ነው። ቱሪስት መስለው መጥተው የሚጎበኙን ለዚህ ነው። ግብረ ሰዶምን ለማስፋፋትም ጭምር ማለት ነው። ሰይጣናዊ ባህሪያቸውን፣ ሉሲፈራዊ አመለካከታቸውን፣ የሌዝቢያን አመለካከት፣ ይሄ ሴት ልጅ የበላይ ትሁን የሚለውን ነገር አመለካከት፣ እኛ ለሴት ክብር ሰጥተን ንጉስ ወይም ደግሞ ንግስት እስክትሆን ድረስ በኢትዮጵያ ላይ እጅግ በጣም ወደ 5-6 የሚሆኑ ሴት ነገስታት አሉ። እንደ ኢትዮጵያ ለሴት ልጅ ክብር የሰጠች ሀገር የለችም። እንደ አንዳንድ ትንሽ ዞር ያሉ ባህላቶች ካልሆኑ በስተቀር ጠለፋ፣ ግርዛት፣ ትንሽ ራቅ ብሎ ወደ ድሬዳዋ ወደ ራቅ ያሉ ባዕድ የተጠናወታቸው ወይም ደግሞ የሌላ እምነት ደባል የሆነ አስተሳሰብ ካልተጠናወታቸው በስተቀር በፍጹም በፍጹም የኢትዮጵያ ሕዝብ ከክርስትና እምነት ውጪ አስቦ አያውቅም። ስለዚህ እነሱ የኢትዮጵያን ሕዝብ በማናቆር ባህልን በመበረዝና የነጮችን የራሳቸውን አስተሳሰብ ኢትዮጵያ ውስጥ በማምጣት አለባበስን በመቀየር ለማጦፍ ነው። አሁን ቡና ቤቶች ወይም ደግሞ መጨፈሪያ ቤቶች የበዙት በማን ነው?
እንደ ኢትዮጵያ ውስጥ አሁን ቁጭራ ሰፈር ኮማሪዎች ወይም ደግሞ እነዚህ ጋለሞታዎች የሚባሉ ሴተኛ ዳርነት ህይወት ነበረ? አልነበረም። ጣሊያን በቅኝ ግዛት ኢትዮጵያ ውስጥ ሲመጣ ማንኪያ፣ ሹካ፣ ባሊ ምናም የሚባሉ ስሞችን ከመበረዝ ወይም ደግሞ ስሙን ከማምጣት ጀምሮ ከነ እቃው ከማስተዋወቅ ጀምሮ እስከ ሃይማኖቱን እስከ ማስተዋወቅ እንዲሁም ደግሞ የዝሙት መንፈስን እስከ ማስተላለፍ ነው የደረሰው። የጣሊያን ወታደሮች ወንዶች ናቸው፣ ሴቶች አይመጡም። ኢትዮጵያ ውስጥ ያሉትን ሴቶች ግን ሴተኛ ዳሪ አድርገዋቸዋል፣ ለዚሁ ስራ ማስፈጸሚያ አድርገዋቸዋል። ሴቶቹ ደግሞ ነጮቹን ተጠግተው ትንንሽ ትንንሽ ቤቶችን ላስቲክ ወይም ደግሞ ጎጆዎችን ቀልሰው ነጮች መጥተው ከእነሱ ጋር እንዲያድሩና ገንዘብ እንዲሰጧቸው አንዳንድ ገንዘብ፣ አንዳንድ ልብሶችን፣ የተለያዩ ነገሮች፣ ጥቅማጥቅሞችን ማግኘት ፈልገው የኢትዮጵያን ጋለሞቶች የሚባሉ ወይም ደግሞ አግብተው የፈቱም ወይም ደግሞ ከወንድ የራቁ ባሎቻቸው የሞቱባቸውን ሴቶች በማጥመድ የሴተኛ አዳሪነት ህይወትን አስፋፉብን። ዝሙትን፣ የአረቄ ቤት፣ የዛሬ ዳንኪራ ጭፈራ፣ ባህል ምሽት ምናምን የሚባለው በሙሉ የመጣው በጣሊያን ነው። ጣሊያን ነው ለኢትዮጵያ ያመጣብን። ይሄ በጥቁር ልብስ ሀዘን መቀበል ወይም ደግሞ ነጠላ ማዘቅዘቅ የሚባለው ነገር ትተን ኢትዮጵያኖች ሀዘን ሲመጣብን ነጠላ ነው የምናዘቀዝቀው። ጥቁር መልበስ የእኛ ባህል አይደለም፣ ጣሊያን ያመጣብን ነው። እና ከካቶሊክ እምነት ጀምሮ ይህን ሁሉ ባህሎቻችንን የበረዘብን ጣሊያን ነው። ጣሊያን ያላደረገብን ነገር የለም። ልክ እንደኛ ሁሉ ሌሎች ሀገር ላይ ደግሞ እንደዚሁ አፍሪካ ውስጥ የስዋሂሊ ቋንቋ እስከዛሬ ድረስ ተደባልቆ እንዲሁም ደግሞ ኒውትራል ሆኖ ከሌሎች ሃይማኖቶች ኒውትራል ሆኖ ወይም ከማንኛውም ባህል ኒውትራል ሆኖ እንዲነገር ምክንያት የሆነው የዚህ የቅኝ ግዛት አሰራር ነው። የችክ ባይነት ማለት ነው። ሌሎች ደግሞ ወደ ኢትዮጵያ ስንመጣ ስልጣን ላይ ያለንን አመለካከት ስለሚያውቁት ከጣሊያን ጋር ስንጣላ ከእንግሊዝ ጋር እንድንደራደር ያደርጋሉ። ፈረንሳይ መታ ጅቡቲን ስትወስድብን በሶማሌ በኩል ደግሞ ወደባችንን በኤርትራ በኩል ወደባችንን ተነጠቅን። ባለፈው እንደተማማር ነው ኢትዮጵያን ወደብ አልባ ለማድረግ እና አዱሊስን ታሪካቸውን ለማጥፋት የነገስታቶቻችንን ማንነት እንድናጎድፍ ለማድረግ እጅግ በጣም ብዙ ነገሮችን ተጠቅመዋል። በአጠቃላይ በታሪክና በጀብድ ወይም ደግሞ በሀያልነት የሚበልጣቸውን ሀገር ለማዋረድ ስለላው እጅግ በጣም ጠቅሞታል ዲያብሎስ። ነጮችን ማስተለል የፈለገው ራሱ መሰለል አቅቶት አይደለም፣ ግን መንፈስነቱ ከታወቀበት በጸሎት ስለምናባረረው በነጮች በኩል አድሮ ነው የመጣብን። እነሱ እንዲመራመሩ በማድረግ አይምሯቸውን ተጠቀመባቸው ማለት ነው። ሰይጣን መንፈስነቱ ወይም ደግሞ ሰይጣንነቱን ካወቀን እኛ በጸሎት በጾም በስግደት ተግተን በምህላ በአዋጅ ጾም ልናባረረው እንችላለን። በሰው አድሮ ከመጣ ግን ያው ዛሬ ነጮችን የምናመልክበት መንገድ ማለት ነው። ወደ አሜሪካ ለመሄድ የማይፈልግ ሰው የለም። የሆነ ቪሲዲ አይቼ ብዙ ሰዎች ወደ አሜሪካ መሄድ ነው የሚፈልጉት። ባሪያና ዲያስፖራ የሚለው መጽሐፍ ያነበባችሁ ሰዎች ካላችሁ እጅግ በጣም የማደንቀው ጸሐፊ ነው። በጣም እውነት እሱ መጽሐፍ ገዝታችሁ ብታነቡ ደስ ይለኛል። ውጪ የመሄድ ፍላጎት ያላችሁ የነጮች አምልኮ ጥማት ያለባችሁ ሰዎች እንዲሁም ደግሞ ኢትዮጵያን የመጥላት ኢትዮጵያ መኖር ራሱ መጾም ነው ብላችሁ የምታስቡ ሰዎች ባሪያና ዲያስፖራ የሚለው መጽሐፍ አድናችሁ ገዝታችሁ አንብቡት። እጅግ በጣም የሚገርም መጽሐፍ ነው። ደስ የሚል መጽሐፍ። በቃ እኔ ውጭ ሀገር ለመሄድ የሚፈልግ ሰው እሱን መጽሐፍ ሳያነብ ምንም አይነት ፓስፖርት እንዳያወጣ፣ ምንም አይነት እንቅስቃሴ እንዳያደርግ እንደ ማዘዝ እንደ ወንድማዊ አነጋገር እንደ መገዘትም አድርገዋለሁ። ማለት እንደ ወንድማዊ አነጋገር እንደ እባክህ ስለ እግዚአብሔር ባሪያና ዲያስፖራ የሚለው መጽሐፍ ሳታነብ እንዳትወጣ አንብበው። በቃ ውጭ ሀገርም ያላችሁ ይህ መጽሐፍ አንብቡት። እኛነታችን በደንብ ይናገረናል። ስንት አይነት ሰዎች ምን አይነት ሰዎች እንዳለን ማለት ነው። እዚህ ያለነው የመሄድ ጉጉት አለን፣ ለመሄድ የተዘጋጀን አለን። ውጭ ሀገር ደግሞ የሄዱም አሉ። ኢትዮጵያን በሶስት ይከፈላሉ ነው የከፈላቸው። የመሄድ ፍላጎት ያላቸው፣ ለመሄድ የተዘጋጁና የሄዱ ብሎ ከፋፍሏቸዋል። መጽሐፍ ውስጥ ግን እጅግ ብዙ ነገር በጣም ጠቃሚ ነገሮች አሉ። ወደ ቁም ነገራችን ስንመለስ እሱም ደግሞ ነጮችን ሰልሎ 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 በደንብ አድርጎ አውቆ የጻፈልን መጽሐፍ ነው። ብዙ ነጮችን አጥንተው የጻፉልን ሰዎች አሉ። የኢሉሚናቲን ሚስጥር ያጋለጡ ሰዎች። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ። እጅግ በጣም ብዙ ትምህርት ነው ከእናንተ ያገኘ ነው። ዛሬ እኔ እንደዚህ ላስተምር በኩራትና በሙላት ወይም ደግሞ በድፍረት እንድናገር ምክንያት የሆናችሁኝ እናንተ ናችሁ። ዓለምን እንዳውቃት ምክንያት የሆናችሁኝ የምትለቁት ቪሲዲ፣ የምትለቁት መጽሐፍ፣ የምትነግሩን ኢንፎርሜሽን እንዲሁም ደግሞ ቤተ ክርስቲያናችን በመጽሐፍ ቅዱስ ውስጥ ጽፋ ያስቀመጠችው አንድምታ ነው። ስለዚህ እግዚአብሔር ይባርካችሁ። የነጮችን አሰራር ያጋለጣችሁልን ወንድሞቻችን ጸሐፊዎችም ቪሲዲ የሰራችሁም
በተለይ እነዋለልኝ። ስለዚህ ወደ ቆም ነገር ይስመለስ ነጮች ኢትዮጵያን ሰልለው ምንድነው ያደረጓት? መጨረሻ ላይ ምንድነው ያደረጓት ሲባል ዛሬ የምትመለከቱትን ያደረጓት የነሱን ልብስ እንድንለብስ፣ የነሱን ኮስሞቲክስ እንድንቀበል፣ የነሱን ቴክኖሎጂ እንድንቀበል፣ የነጭ አብልኮ እንዲኖር፣ እያንዳንዱ ኑሯችን ሙሉ በሙሉ የነሱን ማንነት እንድንቀበል አድርገውናል። እነሱ ግን ምን ያረጉን ያሉት ሲባል ፋብሪካዎቻቸውን እየተከሉ ለኛ ነው የሚሰጡን። እነሱ ሌላ ስራ እየሰሩ ነው፣ ውስጡን እየሰሩ ነው። እንዲያውም ከምድር በታች ቁፋሮ ተጀምሯል። ይሄንን ምናልባት መንግስት ከየት አመጣኸው ብሎ ኪድናፕ አድርጎ ወይም ደግሞ አግቶ እንዳያናግረኝ ይፈራለሁ። ማቀው መረጃ ስላለ ነው ከመጽሐፍት ከምናምን ውጭ በአካል። ከዛ በተረፈ ደግሞ መንግስትና ነጮች የሚያውቁት እጅግ በጣም ከባድ ሚስጥር አለ። ህዝቡ ግን ምንም የማያውቀው ነገር የለም። ዝም ብሎ መኖር ነው፣ አኗኗሪ ነው። እኛ አኗኗሪዎች ነን በቃ። እነሱ ግን እየኖሩ ነው፣ በእነሱ ቤት ማለት ነው። በመንፈሳዊ አስተሳሰብ ግን እኛ በመከራ ውስጥ ሆነን እግዚአብሔርን እያወቅነው ነው ብለን ማሰብ ያለብን። ስለዚህ በታሪክ የሚበልጧቸውን ሀገራት ለማወቅና ግኝቶቻቸውን ወይም ደግሞ ያገኙትን ነገር በሙሉ ማበላሸት፣ ብራናዎችን ማሰረቅ፣ ማቃጠል በእንግሊዝ በቴዎድሮስ መሰዋት ጊዜ ወይም ቴዎድሮስ ከእንግሊዝ ጋር በተጣላ ጊዜ እጅግ በጣም ብዙ ብራናዎች እንደተሰረቁ፣ በየመንገዱ እየተጣሉ ገጻቸው እየተገነጣጠለ በጣም ብዙ ብራናዎች እንደተገኙ፣ የትኛው መጽሐፍ ከየትኛው ገጽ ጋር እንደተገነጠለ ሁሉ ለመለየት እስከሚከብድ ድረስ አንዳንድ መጽሐፍቶች ገጾቻቸው ተቃጥለው፣ ግማሹ የተቃጠለ ግማሹ ደግሞ ያረረ የተጨራመተ እንስሳ አውሬ የበላው ቆዳ ስለሆነ ያው የሚበላ ነገር መስሏቸው እንስሳቶች ይበሉታል። እንዲህ ተደርጎ ታሪክን ያጠፉበት አጋጣሚ አለ። እውነት በቀኝ ግዛት መግዛት ከፈለጉ ኢትዮጵያን እንደተለየች ሀገር ካዩት መጽሐፍቶቿን በክብር መውሰድ ይችሉ ነበረ። ግን ዋናው ዓላማው ከመጽሐፍቶቹ እውቀት ማወቅ ብቻ ሳይሆን ታሪክን ማጥፋትም ጭምር ስለሆነ የቴዎድሮስን አንገት ቆርጠው ወሰዱ። የቴዎድሮስን ልጅ አለማየሁን ወስደው አውሮፓዊ ጭንቅላት ተከሉበት። ጭራሽ እንዲያውም ለኢትዮጵያ ጥላቻ እንዲያድርበት አድርገው ነው የሰሩት። እዛ ከተወሰነ ጊዜ ዓመት በኋላ ነው የሞተው። እንግሊዝ ሀገር ውስጥ ሄዶ ንጉሳችን አጼ ኃይለ ሥላሴም 5 ዓመት እንግሊዝ ሀገር በመቀመጣቸው እጅግ በጣም ብዙ ቴክኖሎጂዎችንና ብዙ እውቀቶችን አግኝተው በመምጣታቸው ኢትዮጵያ ላይ ይሄ ነገር እንዲተከል እጅግ በጣም ትልቅ ጉጉት አድሮባቸዋል እንጂ የኢትዮጵያን እውቀት የኢትዮጵያን ማንነት ለእነሱ ለመስጠት ምኞት አላደረባቸውም። ይህ የሚያሳየው እነሱ ሀገር ያለውን እውቀት እንዲያዩ ነው። አጼ ኃይለ ሥላሴ ወደዛ ሀገር እንዲሄዱ የተደረገበት ምክንያት ጣሊያን መጥቶ ኢትዮጵያን ደግሞ ብዝብዝን ያደረጋት 5 ዓመት ሙሉ አስፓልት ሲሰራ የነበረው 5 ዓመት ሙሉ የካቶሊክ ቤተ ክርስቲያን ሲሰራ የነበረው ምን ሊያደርግ ፈልጎ እንደነበረ ዛሬ የምናየው ነገር ነው። እንዲያውም ጨራሽ አንዳንድ አጉራ ዘለሎችና እጅግ በጣም የሚያሳዝኑ ሰዎች ምን ይላሉ? ጣሊያን ቢገዛን ይሻለን ነበረ፣ ብዙ ቴክኖሎጂዎችን ወይም ብዙ እድገቶችን እናሳይ ነበረ ብለው የሚያስቡ አሉ። ምን አይነት እድገት እንደፈለጉ አላቅም። የአስፓልት መስራት፣ ፎቅ መስራት ወይም ደግሞ ዘመናዊነት ማለት ለነሱ ዛሬ ላይ የሚታየው እይታ ከሆነ እጅግ በጣም ውርደት ነው፣ ከባድ ነው። የኢትዮጵያን ማንነት አለማወቅ ነው ይህ የሚያሳየው። እና በሰላዮቻቸው ኢትዮጵያን ብንቅርቅሯን ያወጧት እንጂ መቼም አልጠቀሙንም። ለማበላሸት ነው ይህን የሚጠቀሙት ማለት ነው። ሌላው የስለላ ትልቁ ሴራ ደግሞ ምንድን ነው? የተበለጡበትን መንገድ በመኮረጅ ያንኑ በሌላ ፈጠራ ማስተዋወቅ ልማዳቸው እንዲሆን ነው። ሌላው ዲያቢሎስ ሰላዮችን የሚልከው እስቲ ከእነዚህ ሀገር ምን እንማራለን ብለው ይመጣሉ። በእርግጥ ከእኛ ሊማሩ ነው የሚመጡት። እኛ አላወቅንም እንጂ ነጮች ሊያስተምሩን ወንጌል ልናስተምር ነው የመጣ ነው የክርስቶስን ወንጌል ልናስተምር ነው የመጣ ነው ብለው እንደሚመጡት አይደለም አመጣጣቸው። ሊሰልሉ ነው። እስቲ አስቡት፣ በቴዎድሮስ ዘመን የመጡት ነጮች ሊያስተምሩ ነበር የመጡት። የሚያስተምሩት ደግሞ ሃይማኖታዊ ነገር ነው። ግን በግድ አጼ ቴዎድሮስ እንቅ አርጎ ይዟቸው መሳሪያ መስራት አለባቸው ሲላቸው ሴባስቶፖልን መሳሪያን ሰሩት። እንግዲህ አስቡት፣ ይሄ የሚያሳየው ምን ያህል ሃይማኖተኛ እንዳልነበሩ ማሳያ ነው። ውስጣቸው እውነትም በትክክል የውትድርና ማንነት እንደነበራቸው ነው የሚያሳየው። እና የተበለጡበትን ማንኛውም ነገር በመኮረጅ ያንኑ በሌላ ፈጠራ ማስተዋወቅ ማምጣት ነው። ከትንሹ ስንመጣ የመዝሙር መሳሪያዎቻችንን እነሱ ወደ ሙዚቃ መሳሪያ ገልብጠው መልሶ አምጥተውታል። እኛ ዋሽንት የምንለው እነሱ ፍሉክስ ብሎ አምጥተውታል። እኛ
ክራር ምንለው እነሱ ጊታር ብለው፣ እኛ ማሲንቆ ምንለው እነሱ ቫዮሊን። እኛ ብቻ በጣም ብዙ ነገሮች አሉ በመዝሙር መሳሪያ፣ በሌላም ደግሞ በአለባበስ፣ በጸጉር ቁርጥ፣ በመጽሐፍ። አሁን መጽሐፍ የነሱ የድሮ ጥቅል ነበረ፣ የሚገርማችሁ ጥቅል ነበረ መጽሐፋቸው። ተጠቅልሎ ነበር የሚቀመጠው እንጂ እንደ መጽሐፍ እኛ ታሽጎ እንደሚቀመጠው እንደ ደብተር ተሰፍቶ የሚቀመጥ አይደለም። በሁለት እጅ የሚገለጥ ብራና አለን እኛ፣ መጽሐፍ ቅዱስ ሙሉውን ማለት ነው። ሐዲስ ኪዳን ሙሉውን የጻፉ አባት አሉ፣ ከዘጠኙ ቅዱሳን አንዱ ጽፈውታል። ይህን የጻፉትን መጽሐፍ ቅዱስ በሁለት እጅ ነው የሚገለጠው። በአህያ ተጭኖ ነው የሚካሄደው። መጽሐፍ ቅዱስ ራሱ ትልቀቱ በሁለት አህያ በጋሪ ነው የሚጎተተው። ይሄ ምን ለማለት ፈልጌ ነው? ነጮች የደብተርን አሰራር ለመጀመሪያ ጊዜ ወስደው እነሱ ቡክ ብለው ያወጡት ያንን ነው እንጂ ቡክ አይባልም ነበረ። ፔፐር ነበር የሚሉት። አንድ ጥቅል ወረቀትን ፔፐር ነበር የሚሉት። እሱም ደግሞ ፓፒረስ ከሚባለው ከግብፅ ቋንቋ የመጣ ነው። ምንም የራሳቸው የሆነ ነገር የላቸውም። በመጀመሪያ ሄሮግላፊክስና ፓፒረስ የሚባለውን የግብፅን የጽህፈት አጠቃቀም ስልት ይዘው ነው። ከአረብ ከእስራኤል ከምናምን ከምናምን የተዋረሰ ነው። እንግሊዝኛን ቋንቋ እኮ ዝም ብላችሁ ብታዩት እንዳለ ዲቃላ ነው። የራሱ የሆነ መሰረታዊ የሆነ ቋንቋ የለውም። ከእንግሊዝ ነው የመጣው። እንግሊዞችም ራሳቸው ከአይሁዳውያኖች ተገንጥሎ የወጡ ናቸው። ከሶሪያ ከምናምን በጥንት ጊዜ ከነበሩት በጦርነት እስራኤልን ከሚፋለሟት ከአህዛብ ሀገሮች የተደቀሉ ናቸው። እነዚህ በሙሉ ዛሬ ክርስቲያን መስለው ቢታዩ ማለት ነው የእነሱ ልጆች ናቸው። እና መጽሐፍቶቻችንን ወሰዱ፣ አዩት። እንደዚህም አይነት መጽሐፍ አሰራር አለ እንዴ ብለው ደብተር መጽሐፍ መስራት ጀመሩ። ላይብረሪዎቻቸው በ17ኛውና በ18ኛው መቶ ክፍለ ዘመን ያሉትንና ከዛ በፊት ያሉትን ብታያቸው አይገናኙም። የነጮች ላይብረሪ ዶክመንታሪም ሰርተውበታል። አንዳንዶች ነጮች ክርስቲያናዊ ነጮች የኢሉሚናቲን ሚስጥር ለማጋለጥ ብለው እንዲህ ያለ ነገሮችን ይሰራሉ። ደብተር የሚባለው ቋንቋ ከኢትዮጵያ ነው መጀመሪያ ጊዜ የመጣው። ደብተር ደበተረ ገለጠ ማለት ነው። ብርሃን ገላጭ ወይም ደግሞ ድሮ ጊዜ ደብተራ ኦሪት ወይም ደግሞ የኦሪት የደብተራ ድንኳን ወይም ደግሞ የብርሃን ድንኳን የእግዚአብሔር ክብር መገለጫ ቦታ ስለነበረ ደበተረ ማለት ገለጠ። ድብተራ ወይም ደግሞ ድብትርና ወይም ደብተር ማለት መግለጥ ገላጭነት ነው። አንድ መጽሐፍ ወይም አንድ ደብተር ተገልጦ የሚነበበው የሚገኘው ፊደል የሚገኘው እውቀት እሱ ጥበብ ነው። ያ ጥበብ ደግሞ ከእግዚአብሔር የሚሰጥ ነበረ በፊት። አሁን የጥንቆለው አይደለም ይሄ ኮከብ ቆጠራው ምናምን ሳይሆን ትክክለኛው መጽሐፍ ቅዱሳዊውና ሚስጥራዊ የእግዚአብሔር ቃላቶች አሉ። አስማተ መለኮት የሚባሉ አሉ፣ የመለኮት ስሞች። አስማት ሲባል ብዙ ሰዎች ምትሃት የሚመስላቸው አሉ። አስማት ማለት ስም የሚለው ቋንቋ ሲበዛ በግዕዝ አስማት የሚለው ስም ይመጣል እና ባለፈው እንደተነጋገር ነው ማለት ነው። እነዚህ አስማተ መለኮት ወይም የእግዚአብሔር ስሞች የተጻፉባቸውን ቃላት በመጸለይ በሽተኞችን የሚፈውስ የሚያድን የሚያክም ነበረ ደብተራ ማለት። አሁን ተቀይሮ ሌላ ሆኗል እና ደብተር የሚለው ቋንቋ የመጣው ከዛ ነው። ወይም ደብተራ የሚለው ቋንቋ የመጣው ከደብተር ነው፣ ከገላጭነት። ነጮች ይህንን ደብተር አሰፋፍ ይዘው ሄደው እዛ እነሱ መጽሐፍ ሰሩበት ማለት ነው። እና ይኮርጃሉ፣ እጅግ በጣም ብዙ ነገሮችን ኮርጀው ከኛ ይወስዳሉ። ባህል ይኮርጃሉ፣ አገዛዝ ይኮርጃሉ። በተለይ በተለይ ኢትዮጵያ ምድያም ትባል በነበረችበት ሰዓት የምድያሙ ካህን ዮቶር ወይም ደግሞ ራጉኤል የሚባለው ለሙሴ ክህነትን ያስተማረው ጥበብን ያስተማረው መጽሐፍ ቅዱስን በደንብ አድርጎ የአዳምና የሔዋንን ታሪክ በደንብ አድርጎ ዘርዝሮ የነገረውና ሙሴ የኦሪትን መጽሐፍት እንዲጽፍ ምክንያት የሆነው ኢትዮጵያዊ ዮቶር ነው። ኢትዮጵያዊ ዮቶር ነው። እና ከዛ ቀጥሎ ደግሞ ሌላ ነገር ምን ሰጠው? ምን እውቀት ሰጠው? የመቶ አለቃ የአምሳ አለቃ የአገር አገዛዝ በተዋረድ በሚኒስቴርነት በካቢኔነት ደረጃ የሚመራበትን አካሄድ ለሙሴ ነግሮታል። ህዝቡን ሙሴ ማስተዳደር አቅቶት ብቻውን ሁሉንም ህዝብ 600,000 ህዝብ ለመምራት ጥረት ሲያደርግና ሲደክም አይቶት ለምን እንደዚህ ትደክማለህ? ይህን እኮ እንዲህ ነው ማድረግ ያለብህ ብሎ የውትድርናን የአገር አገዛዝን የተለያዩ ዛሬ ገቨርንመንት ወይም ደግሞ ማኔጅመንት ተብሎ የሚባለውን ነገር ያስተማረው ማን ነው? ኢትዮጵያዊ ዮቶር ካህን ነው። ራጉኤል ይባላል ካህኑ ራጉኤል። እና ኢትዮጵያ በእንደዚህ አይነት እውቀት ከጥንት ጀምሮ ለእስራኤል እውቀት ስትሰጥ የነበረች ሀገር እንደሆነች ያውቁታል እነሱ ራሳቸው። ደግሞ ታሪክ አይሰረዝም። አስቡት፣ ለሙሴ ነቢይነትንና ትልቅ ስልጣንን የእግዚአብሔር ማንነት ያስተማረ ኢትዮጵያዊ ከሆነ ኢትዮጵያ የዛን ጊዜ ምን አይነት ሀገር ነበረች? እግዚአብሔርን ቀድማ ያወቀች ሀገር ናት ማለት ነው። እስራኤላውያን ማን ነበሩ ታዲያ በዛ ሰዓት እንዴ?
እግዚአብሔር ለምን ትኩረቱን እስራኤል ላይ ያደረገው ሲባል አልመለስ ያሉት ህዝቦች ስለነበሩ ነው እንጂ የተመለሱ ህዝቦች ነበሩ። የተመለሱ ህዝቦች ማናቸው? ኢትዮጵያኖች ናቸው። ሴፕራን አግብቶ ከሙሴ ከኢትዮጵያዊቷ ጋር እንዲጋባ እና ልጅ እንዲወልድ ያደረገው እኮ እግዚአብሔር እኮ እንዲሁ አይደለም። ዕብራውያን እኮ በጣም በሚገርም ሁኔታ ከሌላ ሰው ጋር ዘራቸውን መዳቀል ወይም ደግሞ መዋለድ አይፈልጉም። ከሌላ ህዝብ መዋለድ አይፈልጉም። የያዕቆብ ዘሮች ዝርያቸውን ይጠብቃሉ። ኢትዮጵያዊቷን ሲያገባ ማርያም ተቃወመች። ወንድሙ አሮን፣ ካህኑ አሮን ተቃወመ። ለምን ከእኛ ዘር ውጭ ሌላ ታገባለህ ብለው ተቃወሙት። ግን እግዚአብሔር ምን አለ? ተቆጣ፣ ሁለቱንም በለምጽ ቀጣቸው ይላል። ስለዚህ ኢትዮጵያዊቷን በማግባቱ እግዚአብሔር አልተጠየፈምም፣ ደግሞም አግባብ ነው ብሎ ነው የተናገረው እግዚአብሔር። ለምን ሲባል ኢትዮጵያውያኖች እንደ እስራኤላውያን አንድ ናቸው ማለት ነው። እንዲያውም ጭራሽ ኢትዮጵያውያኖች ይበልጣሉ ብሎ ነው በሆሴዕ ላይ የተናገረው። ስለዚህ ኩረጃው ከዛን ጊዜ ጀምሮ ነው የሚጀምረው። እንዲያውም ኩረጃ ሳይሆን ማስተማሩ አስተምህሮቱ ማለት ነው። ይህንን የመሳሰሉ ነገሮች ናቸው። ኢየሱስ ክርስቶስ ከአስራ ሁለት ዓመቱ ጀምሮ እስከ 29 ዓመቱ ድረስ ያለውን የህይወት ታሪኩን ጽፋ ያስቀመጠችው ኢትዮጵያ ናት። ሌላ ቦታ ላይ አታገኙትም። ከአንድ ዓመቱ ጀምሮ አይደለም፣ ከአንድ ዓመት ከመጀመሪያ ጀምሮ እስከ 12 ዓመቱ ከተወለደ በኋላ እስከ 12 ዓመቱ ድረስ ኢየሱስ ክርስቶስ ታሪኩ በመጽሐፍ ቅዱስ አለ። ከ30 ዓመቱ በኋላ ደግሞ እስከሚያርግበት ጊዜ ድረስ ያለው ታሪኩ ደግሞ አለ በመጽሐፍ ቅዱስ ማለት ነው። የተቀረው ግን በመሀል ላይ ያለው ታሪክ ግን ኢትዮጵያ ውስጥ ነው የሚገኘው። የኢትዮጵያ ታሪክ ወይም ደግሞ የኦሪየንታል ቸርች ታሪክ እንዲሆን የሆነው ከኢትዮጵያ ተወስዶ ነው። ይሄ የታመነ ታሪክ ነው። ስለዚህ ኩረጃው እጅግ እየሰፋ ሄዶ አገራዊ ኩረጃ ሆኖ አስተዳደራዊ ኩረጃ ሆኖ ከኢትዮጵያ ያልተወሰደ ነገር የለም። አሁን ዛሬ ጭራሽ በኮሮና ቫይረስ ምክንያት ኢትዮጵያ ማዕጠንት እንድታጥን በአውሮፓውያን ደረጃ በአሜሪካ ደረጃ ተፈቅዶላት አደባባይ ላይ ወጥታ ካህናቶቿ ማዕጠንት ያጥኑ የተባለው ለምንድን ነው? ስለታመነበት ነው። እሺ፣ ዲያብሎስ እንግዲህ ይኮርጃል። ሲኮርጅ እጅግ ብዙ ነገር ነው የሚኮርጀው። ከቤተ ክርስቲያን እጣን ኮረጀና ለቡናና ለጥንቆላ እጣን አመጣ። አባቶቻችን መቁጠሪያ ብለው ሲይዙ እሱ ደግሞ ተፍሲር ወይም ደግሞ ሌላ ነገር ብሎ ጨሌ ብሎ ዶቃ ብሎ አመጣ፣ ማጓሪያ ማለት ነው። ቤተ ክርስቲያናችን ጸበል ጻዲቅ፣ ዳቤ ምናምን ስትል እሱ ደግሞ የቡና ቁርስ ብሎ አመጣ። ኩረጃው እጅግ በጣም ሰፊ ነው። ግን ይሄ ኢትዮጵያ ውስጥ ያለ መናፍሶቹ ከመንፈሳዊ ከኦርቶዶክሳዊ አሰራር የሚኮርጀው አሰራሩ ነው። ነጮች ግን ከኛ የኮረጆች እጅግ በጣም ብዙ ነገር ነው። እንደገና ደግሞ የጸጉር ቁርጥ ሙሉ ይኮርጃሉ። እኛ ቁንጮ የምንለውን እነሱ ደግሞ እዛ ወስደው ሌላ አይነት ፓንክ ተብሎ መጥቶ አንድ ነጭ ተቆርጦት ካየን እኛ እንቆረጠዋለን። ገጠር ውስጥ ግን አንድ ሕፃን ልጅ ከተቆረጠ እንንቀዋለን። ቁንጮ ነው እኮ። ግን እንዲህም አይነት ሲጎበኙ አውሮፓን አፍሪካን ሲጎበኙ ያንን ባህል በፎቶ ይዘውት ይሄዱና እዛ እነሱ ፋሽን ያደርጉታል። የኢትዮጵያን ገጽታ ለመቀየር ሙርሲዎችንና ሐመሮችን እነዚህ ከንፈራቸውን እየተለተሉ ሸክላ እያስገቡ ጆሮቸውን እየተለተሉ የሸክላ ሳህን እያስገቡ ባህላቸውን ለመግለጽ የሚሞክሩ አንዳንድ የኢትዮጵያ ጎሳዎች ያለውን እሱን ብቻ ፎቶ በመውሰድ ኢትዮጵያ ችናት፣ ጋምቤላዎች ውስጥ በመሄድ ኢትዮጵያ ችናት፣ ወይም ደግሞ የአንዱን ብሔር ብቻ በመውሰድ ኢትዮጵያ ማለት ችናት በማለት ለመወከል ይሞክራሉ። ብዙም እንዳትታይ ያን ያክል ተስፋ እንዳትደረግ ማለት ነው። ሌላ ደግሞ በሰባ ሰባት ድርቅ ጊዜ ኢትዮጵያን በመጥፎ ባህሪ ወይም ደግሞ በመጥፎ ማንነት በዲክሽነሪ ላይ እስከ ማስፈር የደረሱት ይህንኑ ለማድረግ ነው። የሚሰልሉን ለዚህ ነው ማለት ነው። ተበልጠዋላ። ስለተበለጡ ታሪካቸውን ሲያሰሉት ሲያጠኑት 300 ዓመት ብቻ ነው። የእኛ ደግሞ 3000 ዓመትም ከዛ በታችም ከዛ በፊትም ድረስ ነው። እንግዲህ መልከ ጼዴቅ ኢትዮጵያዊ ነው። ስሙ ራሱ መልከ ጼዴቅ ነው። መልከ ጼዴቅ ግዕዝ ቋንቋ ነው። የግዕዝ ቋንቋ መሰረቱ መቼ እንደነበረ ነው የሚያሳየው። አጋዕዝያን ወይም ደግሞ ነጻ አውጪዎች የሚባሉ ህዝቦች መቼ እንደነበሩ ማሳያ ነው። ስለዚህ መኮረጅ ብቻ ሳይሆን ታሪክን ማጥፋትም ጭምር ነው። በዲክሽነሪ ላይ ድሮውት የሚለውን ገብታችሁ ስታዩት ፎር ኤግዛምፕል ኢትዮጵያ ይላል። ኢትዮጵያ ላይ ድርቅ የሚለውን ስታዩት ዲክሽነሪዎቻችን ኦክስፎርድ ዲክሽነሪዎቻችን ላይ ይህን ነው። ዛሬ ምናልባት አውጥተውታል ነው የሚባለው። እግዚአብሔር ይመስገን፣ እንኳንም ስለተፋቀ ደስ ብሎናል። ግን ታሪካችንን ለማጥፋት የማያደርጉት ጥረት የለም። ከዛ ደግሞ ለኢትዮጵያ ገንዘብ አሰባስበው ድርቅን ለማጥፋት የሚመጡት ማናቸው? ዘፋኞች ናቸው።
እነ ማይክል ጃክሰን ዊ አር ዘ ወርልድ ዊ አር ዘ ቺልድረን እያሉ ዘፍነው ገንዘብን አዋጥተው ለኢትዮጵያ ረድተዋል። መልካም እንኳንም ረዱ። ግን የኢትዮጵያ አምላክ ኢትዮጵያን ሳይረዳት ዘፋኞች ረዷት ለማለት ያደረጉት ሲስተም፣ የሰሩት ዶክመንተሪ እጅግ በጣም የሚገርም ነው። ስለዚህ የሚሰልሉን ዝም ብሎ አይደለም፣ የሚያውቁን የሚያጠኑን አብረውን የሚንቀሳቀሱት ዝም ብሎ አይደለም፣ ሊያጠፉን ስለፈለጉ ነው ማለት ነው።